ቢዝነስ ሞዴል ካንቫስ ወይም የንግድ ስራ ማሳያ ስዕል የምንለው የንግድ ሐሳባችንን ወደ ተግባር ለመቀየር የምንጠቀምበት መተግበሪያ ሞዴል ነው። ይህንንም በስምንት ክፍሎች እንከፍለዋለን። ራይ፣ ደንበኛ፣ ንድፈ ሐሳብ፣ ዋጋ ተማመን ስልት፣ ደንበኛ መድረስ፣ ቁልፍ ተግባራትና ሀብቶች፣ ገቢ እና ወጪ ናቸው። ንድፈ ሐሳብ። ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ የዘወትር በዚህ ሰዓት የሚቀርብላችሁ የስታርታፕ ፕሮግራማችን ነው። ባለፈው ሳምንት ስለ ደንበኞቻችን ችግሮቻቸው ምንድነው፣ ግቦቻቸው ምንድናቸው፣ እነዚህን ግቦቻቸውና ችግሮቻችን እሴት የምንገነባበትና የምንቀርጽበት ጊዜ ይኖረናል። አብረናችሁ የምንቆየው እኔ ትርሲ ተፈራ፣ እንዲሁም ሊያ ጥሩ ድልና አዲስ አብረናችሁ እንቆያለን። እንዴት ናችሁ? አለ እንዴ? እንኳን በሰላም መጣችሁ። እንኳን ደህና ቆየሽ። እሺ፣ እንግዲህ ዛሬ በዋናነት የምናደርገው ምንድነው? ከባለፈው ሳምንት የቀጠለውን ነው። እንግዲህ ባለፈው ሳምንት የደንበኞቻችንን ችግር በደንብ አውጥተን ነበረ። የደንበኞቻችን ችግር ደግሞ በትክክል ችግር ነው ወይ የሚለውን ደግሞ ለማጥራት እንዲያመቸን ብለን ወጣችሁ እንድትሰሩ አድርገን ነበረ። እንግዲህ ለማስታወስ ያክል ከዚህ ቀደም ይሄ ቢዝነስ ሞዴል ካንቫስ የምንለው ነው እየሰራን ያለ ነው። አሁን ቢዝነስ ሞዴል ካንቫሳችንን ከምን ነበር የጀመርነው? እንደው ለማስታወስ ሂደቱ ምን ይመስል ነበር የሚለው ራይ አይደለ? ራይን ሰርተን ነበረ። ከራይ ቀጥለን ደግሞ ደንበኛን አይደል? የደንበኛን ብሎክ እያየን ነበረ። የደንበኛ ብሎክ ላይ ምን አይተን ነበረ? ችግሮቻቸው ምንድናቸው? ግቦቻቸው ምንድናቸው? እነማን ናቸው አይደል? ስንት ናቸው የሚል ነበር አይደል? ይሄንን በደንብ ችግሮቻቸውን ፈትሸን ነበረ። ግን ስንፈትሽ ደግሞ የተለያዩ መሳሪያዎችን ተጠቅመን ነበረ። እንደ ኢምፓቲ ማፕ ወይም ደግሞ በደንበኞቻችን ጫማ ውስጥ ገብተን ቼክ አድርገን ነበር ወይም አጥንተን ነበር አይደል? እዚህ ቁጭ ብለን ሄደን ደግሞ እሱን ለማየት ሞክረን ነበረ። ግን ከዛ ባሻገር ደግሞ ሁል ጊዜ የምናደርገው ይሄ ቢዝነስ ሞዴል ካንቫስ የምንለው ሄደን ደንበኞች በትክክል የኛ ሀሳቤ ልክ ነው አይደለም የሚለውን እንጠይቃለን። ከዛ አረጋግጠን እንመጣለን አይደል? ስለዚህ ያረጋገጣችሁት ችግር ከዚህ ቀደም እናንተ አስባችሁት የነበረው ባለፈው ሳምንት አስባችሁት አይ ችግር ነው ደንበኞቼ ብላችሁት፣ ግን ችግር ያልሆነ ወይም ደግሞ ችግር ነው ብላችሁ ደግሞ አይ ችግርም ሳይሆን ፕላስ ደግሞ አይ እነዚህም ችግሮች ደግሞ አሉብኝ ብለው የነገሯችሁ ነገር ካለ እስቲ ምን አገኛችሁ? የእናንተ ማረጋገጥ ደግሞ ምንድን ነው? ስታረጋግጡት ምን አገኛችሁ የሚለው ማየት ይኖርብናል ማለት ነው። አዲስ ያው እኛ ግምት ነው ያስቀምጠን የነበረው ማለት ነው። እኔ ማመርተው ለስራ ያሰብኩት ንግድ ላይ ደንበኛው ይቸግረዋል ደግሞ ፍላጎት ነው ያሰብኳቸውን የገመትኩትን ወጥቼ ነው ያረጋገጥኩት ማለት ነው። አብዛኞቹ ችግሮች እኔ የገመትኳቸው ችግሮች የደንበኛውም ችግር ሆኖ አግኝቼዋለሁ። እንደውም አንድ ብዙም ቦታ ማሰጮም ችግሮች ራሱ ሌላ ተጨማሪ ችግሮችም ይኖሩታል። በዋነኝነት ግን እኔ ችግር ነው ያስቀምጥኳቸው ሙሉ ለሙሉ በሚቻል ደረጃ የእነሱ ችግር ሆኖ አግኝቼዋለሁ ማለት ነው። ስፔሻሊ ደግሞ ጥራት የሚባለው ላይ ወደ ሰውነት የሚገባ ነገር ከመሆኑ አንጻር ለገበያ ላቀርበው ማሰቡ የነበረው ከፍተኛ ችግርም እሱ ሆኖ አግኝቼዋለሁ ማለት ነው። ጥራት አሳሳቢ ችግር ነበር ደንበኛው ጋር። አንተ የገመትከው ችግር ነው ብለህ ያልከው ሁሉ ችግር ሆኗል። ግን አዲስ ችግር ሲያገኛችሁት የለ? እንደ አዲስ ችግር የተለየ ነገር ብዬ ነው ያሰብኩት። አሁን ሁሉንም በማናገርበት ሰዓት ችግር ብዬ ያሰብኩት ግን ያል ችግር ሲያገኛችሁት የለ? እንደ አዲስ ችግር የተለየ ነገር ብዬ ነው ያሰብኩት። አሁን ሁሉንም በማናገርበት ሰዓት ችግር ብዬ ያሰብኩት ግን ያልሆነ ነገር አግኝቻለሁ። ለምሳሌ ዋጋ ላይ እንደምናስበው አይደለም። ብዙ ጊዜ በእኛ ሀገር የተለያዩ ምርቶችን ስናመርት ቅድሚያ የምንሰጠው ነገር ተመጣጣኝ ዋጋ ወይም ቅናሽ ያለው ነው የምናስበው። ና የኔ ደንበኞች ላይ ግን በደንብ በትኩረት ያየሁት ነገር የደህንነት ነው። የምግብ ደህንነቱ የተጠበቀ ምርት ነው የሚፈልጉት በዋነኛነት። እሱን ደግሞ አቅርቦት ነው። አቅርቦት የሚለው እኔ ችግር ውስጥ አላስገባውም ነበር ና እንደ ችግር ያገኘሁት። ጥራቱ የተጠበቀ ነገር ብታቀርቢም ግን ተደራሽነቱ በጣም ዝቅተኛ ነው ና የተደራሽነት ችግርን እንደ አንድ ችግር አግኝተሻል። ስለዚህ ምንድነው የምናደርገው? እንደዚህ አይነት እንትኖች ስናገኝ ተመልሰን የብሎካችን ላይ የከስተመር ብሎካችን ላይ ሄደን ምን እናደርጋለን? እያስተካከልን አይደል እንመለስ እንመጣበታለን ማለት ነው። ስለዚህ ችግሮቻቸውን አረጋገጥን። አሁን ምንድነው የሚቀረን? ለችግሮቻቸው መፍትሄ ማቅረብ ነው የሚኖርብን ማለት ነው። መፍትሄ ለማቅረብ ደግሞ ምንድነው መጠቀም ያለብን? በምን መልኩ እናድርገው? መፍትሄዎቻችንን እንዴት አድርገን እንፈትሽ? ምን የተሻለ መፍትሄ? ደንበኞች ሁሉ ጊዜ የተሻለ ነገር ነው አይደል የሚፈልጉት? የተሻለ መፍትሄ ለማምጣት ደግሞ ምንድነው ማድረግ ያለብን ወደሚለው ነው የምንሄደው ማለት ነው። እስቲ እሱ ላይ ደግሞ ስንሰራ አንድ ነገር ማድረግ ይኖርብናል። የምናቀርበው ምርት ወይም አገልግሎት ምንድን ነው?
ምንስ የተሻለ ነገር ይዤ ሄዳለሁ የሚለውን ስናይ አንደኛው ገጽታ ስለሚባለው ነገር ነው የምናወራው። ስለዛ ነገር መገለጫው የኛ ምርት ወይም አገልግሎት መገለጫው ወይም ገጽታው ምንድን ነው የሚለውን እናያለን። የዛ ደግሞ መገለጫና ገጽታው ደግሞ ፋይዳውስ ምንድን ነው፣ ጥቅሙስ ምንድን ነው የሚለው ነገር በደንብ እንተነትናለን ማለት ነው። ለምሳሌ ቀለል ያለ ምሳሌ እንዲሆናችሁ የኔን ገጽታ ምና የለኝም በዴተርሲት ገጽታ ይላተ የኔ ዴተርሲት ገጽታ ለምሳሌ እኔ ራሴ ብላችሁ ያለ ቁመታ ላይ ሙላ ሙላ ለምሳሌ እኔ ራሴ ብላችሁ የኔ ገጽታ አንዱ ቁመቴ አይደል? ቁመቴ አጠር ያልኩ ለባበሴ እሺ ያለ ቁመታ ላይ ሙላ ሙላ ያለ ሰውነት አለኝ አንዱ ገጽታዬ ነው። ይሄ ፈገግታዬ ገጽታ አይደል? ሌላ እናንተ ጨመሩልኝ። አለባበሴሽ አለባበሴ እሺ ሌላ የቀይዳማ መልክ የቀይዳማ መሆኑ ጸጉሬ ልጫ መሆኑ አይደለ? እሺ ይሄ ገጽታዬ ከተባለ በደንብ እንዲገባችሁ ብዬ በእኔ ሲሆን በደንብ ግልጽ ይሆናል ብዬ ይሄ ከሆነ የእኔ ገጽታ ወደ ጥቅም ወይም ፋይዳው የኔ ቁመት አጠር ማለቱ ወይም ደግሞ ሰውነቴ ደልደል ያለ መሆኑ ምንድነው ፋይዳው? ምን ይፈይድልናል? ምን አዲስ ምንም አይፈይድም እንዴ? ጥቅም የለው? አጭር መሆን አጭር መሆን አጭር መሆን ይኖረዋል ጥቅም። እሺ ምን ሊኖረው ይችላል? እኔ ሳልላችሁ ለሰው አትከልኝ። እሺ ምን አንዱ ሰው አላልከል ይችላል። ሰውነቴ ሞላ ሞላ ማለቱ እኔና ሊያ የሆነ ቦታ በነሄድ የተሻለ ግሬስ የሚኖረኝ ተሰሚነት የሚኖረኝ እኔ ነው መሆኑ ከሷ አይደል? ሰውነት አንዳንዴ ጥቅም አለው አይደል? ቁመቴ ደግሞ ጥሩ ድል ማታልፍባቸው መንገዶች ቢያጋጥሙ እኔ ልሽ ፈገግታዬ ሰዎችን አይደል በቀላሉ እንዲግባቡ እድል ይፈጥርልኛል አይደል? ጸጉሬ በጣም ሩጫ መሆኑ ስታጠብ ገላዬን አያሳስበኝም። ስለዚህ ምን እያደረግን ነው? ገጽታዬና ፋይዳዬን አወጣ ማለት ነው። እስቲ ወደ ንግዱ ወይም ደግሞ ወደ አገልግሎትና ወደ ምንድነው ምርትና አገልግሎቶች እንሂድ ደግሞ። እስቲ ምንድናቸው እነዚህ? አሁን ገጽታ ምንላቸው ነገሮች ምንድናቸው? ከእንደገና ደግሞ ጥቅማቸው ወይም ደግሞ አገልግሎታቸው ምንድነው የሚለውን እንስቲ። የኔ ገጽታ የኔ ምርቶች ጥራታቸውን የጠበቁ ምርቶች ናቸው። በርበሬ ነው፣ በርበሬ ዛላ የምጠቀመው አንድ እሱ ገጽታ ይሆናል ብዬ አስባለሁኝ። የምጠቀሟቸው ምርቶች የሀገር ውስጥ በእኛ ሀገር የተመረቱ ሆነው ገጽታው ለመውጣት ይከብዳል። እሺ ባዕድ ነገሮች አይጨመሩበትም። ለምግብ ተስማሚ የሆነ ደህንነቱ የተጠበቀ ጥሬ እቃዎችም ነው የምጠቀመው። ስለዚህ እሱ አንዱ ገጽታ ነው ማለት ነው። ሌላኛው ተፈጭቶ የታሸገ ነው። ስለዚህ ማሸግ ያለው የታሸጉ ምርቶች ናቸው። ማሸጊያዎቻቸው ደግሞ የተለያዩ ናቸው። በፕላስቲክ ወይም ደግሞ በፌስታል የታሰሩ አሉ። ሌላኛው በተለያዩ ምንድን ነው የሚባለው ካርቶኖች እና በፕላስቲክ እቃዎች ማለት ነው። ከተለያዩ ፋብሪካዎች ተመርተው በሚወጡ በእነዛ የታሸገ ነው ማለት ነው። ይሄ አንዱ ምርት በሳቢ በሆነ መልኩ በጣም ስለዚህ ምኖቹ ነው እየገለጸችን ያለች ገጽታውን አይደለ? ገጽታውን የእሷ የእድል ፕሮዳክት ወይም ደግሞ ምርቷ ላይ ገጽታዬ ይሄን ይመስላል አለች። ብዙ ጊዜ ደግሞ ገጽታ ብቻ ምን ላይሆን ይችላል? ገጽታው ብቻ ተቀባይነት ላያመጣ ይችላል አይደል? የኛ ምርትና አገልግሎት ገጽታ ስላለው ብቻ በሌሎች ዘንድ ተቀባይነት ይኖረዋል ብላችሁ ታስባላችሁ? የሚሰጠው ጥቅም የሚሰጠው ጥቅም ለሰዎች ይሄ ነገር ለኔ የተሻለ ጥቅም ይሰጠኛል፣ ይሄ ያስፈልገኛል፣ እኔ ጋር ሲመጣ ፋይዳ አለው የሚሉት ነገር በዛ ውስጥ መኖር አለበት። መታሸጉ በተሻለ መልኩ እይታው የተሻለ መሆኑ ምናልባት ለኔ ምን ላይሆን ይችላል ፋይዳ ላይሰጠኝ ወይ ጥቅም ላይሰጠኝ ይችላል ማለት ነው። ለአንዳንዱ ደግሞ መታሸጉ ምን ሊላ ፋይዳ ሊኖረው ይችላል። እያንዳንዱ መጨረሻው ላይ ምን መታየት አለበት? ጥቅሙና ፋይዳው መውጣት አለበት ማለት ነው። ይህንን በደንብ የሚያግዘን
አንድ ፎርማት አለ እሱን እናይና ያንዳችሁን የንግድ ሐሳብ በዛ ፎርማት መሰረት ምን አይነት ገጽታ አለው ገጽታውን ደግሞ የተሻለ እኔና ሊያ የተለያየ ገጽታ ውድድር ብናደርግ የተሻለ ከስተመሮቹ የሚፈልጉት የከስተመሯ ሊያ ከሆነች የሊያ የተሻለ የሆነ ደረጃ መሰጠበት የራሷ ገጽታ ይኖራታል እንዴ ነው ደረጃ ስምንሰጠው የዛስ መገለጫ ጥቅሙስ ምንድነው የሚል አንድ ፎርማት አለ እሱን ፎርማት አይተን በደም ገጽታዎቻችንን የንግዶቻችንን ሐሳብ እናወጣበታለን ማለት ነው። እንግዲህ ይሄንን ፎርማት በመጠቀም ነው የኛን ለንግዳችን ወይም ለምርትና ለአገልግሎታችን የሚሆኑ ገጽታ መንገነባው ማለት ነው። ይሄን ገጽታ ለመገንባት የሚረዳን ደግሞ ምንድነው በዋናነት ምንድናቸው የደንበኞቻችን ችግሮች የሚለውን ችግሮቹን ከዘረዘርን በኋላ ምን እናደርጋለን ለዛ ለችግሮቹ መፍትሄ የሚሆን ገጽታ እናበጅለታለን ማለት ነው። ሁለተኛ ላይ ምንድነው ያለችው መሃል ላይ ደረጃ ምትላለች ምን ምታረግ ይመስላችኋል እቺ ደረጃ ምትለው ያሉትን ችግሮች ሁሉም ችግር ትንሽ የለውም ግን የትኛው ነው ደንበኛው አንገብጋቢ አሁን ላይ አንገብጋቢው ችግር አብዛኛው ደንበኛ ያለበት ችግር የትኛው ነው ደረጃ ምትጠጣና ማለት በጣም ሁሉም ችግር ለመፍታት አንሞክር ማለት ለሁሉም ችግር ገጽታ አንገነባለትም ስለዚህ በጣም አንገብጋቢ የሆነው ምን እናደርጋለን ነጥብ እንሰጣዋለን አንደኛ ለሆነው አንደኛ ሁለተኛ ለሆነው ሁለተኛ ሶስተኛ ለሆነው ሶስተኛው ይያለን እዚህ ጋር ምን እንሰጣቸዋለን ለችግሮች ችን ደረጃ መጀመሪያ በጣም የሚያስፈልገንን ወይም ደግሞ ገንዘባችንን ማውጣት ያለብን በምኑ መሰረት ስለሚጠቅመን ነው እቺ ደረጃ በኋላ ኢንቨስት ስናደርግ ብራችንንም ግዚያችንንም ስናጠፋ ምን ይጠቅመና የገጽታ ደረጃ የሰጠነው ወይም የችግር ደረጃ የሰጠነው ገጽታ ግንባታ ላይ ስንመጣ እንጠቀምበታለን ማለት ነው። ስለዚህ ምን እናረጋለን ችግሮቻቸው ምንድናቸው ደረጃውስ የችግሩ ደረጃ ምን ያህል ነው የትኛው ከየትኛው ይቀዳደማል የሚለውን እናያለን ቀጥሎ ደግሞ ልዩ ገጽታው ምንድነው ለዛ ችግር ያገኘንለት ወይም ልንሰራለት ያሰብነው ገጽታ ምንድነው የሚለው እና ያለው ማለት ነው። ስለዚህ ያንዳችሁን የንግድ ሐሳብ ወስደን በዚህ መሰረት እንሰራለን ማለት ነው። ትንሽ ደቂቃ ሰጣችኋለሁ። እሺ ተመልካቾቻችን እንግዲህ እናንተም በየቤታችሁ ሆናችሁ እዚህ ጋር የምታዩትን ቅጽ በመጠቀም የደንበኞቻችሁን ችግር የችግሩን ደረጃና ገጽታ ለመስራት ሞክሩ። እኔ ይሄንን ቅጽ ተጠቅሜ የራሴን ሰርቻለሁ። መጀመሪያ ላይ ያስቀመጥነው ቀደም ትሾ እንደነገረችን ችግሮች የሚለው ላይ ነውና በባለፈው ውጪ ወተን ደንበኞችን አናግረን የነሱ ትክክለኛ በደንብ ያረጋግጥኩትን ችግራቸው የሆኑትን አራት ችግሮች መርጫለሁ ማለት ነው። ሌሎች ብዙ ችግር ቢኖሩባቸውም ግን እነዚህ ዋነኛ የደንበኞች ችግር ያልኳቸው ናቸው። የመጀመሪያ ደረጃ ላይ ያስቀመጥኩት ብዙ ደንበኞች እንደ ችግር ያስቀመጡልኝ ምንድነው የዲዛይን አማራጭ ማጣት ነው። ብዙ ተመሳሳይ ናቸው ገበያ ላይ ያሉት የቆዳ ውጤቶች እና ዲዛይን ላይ ብዙ ቫራይቲ ወይም ደግሞ የሚመርጡት ምርጫ ብዙ የላቸውም። ስለዚህ እሱ አንደኛ ደረጃ ፕሮብሌም ወይም ችግር ቢያስቀምጣው ይሄንን ደግሞ የምፈታው እኔ በምን አይነት ገጽታ ነው የተለያዩ ዘመናዊ ዲዛይኖችን መስጠት ወይም ደግሞ መስራት። ስለዚህ ይሄ አንዱ የኔ ምርት የሚታወቅበት ወይም የሚገለጽበት ምን ነው ማለት ነው ብዙ ዘመናዊ ዲዛይኖችን አቀርባለሁ ለደንበኞች ማለት ነው። ይሄ በቦርሳም ላይ በጫማም ላይ በዋሌትም ላይ እጠቀማለሁ ይሄንን ገጽታ ማለት ነው። ሁለተኛ ላይ ያስቀመጥኩት ደግሞ ችግር ምርቱን ማሳመር ላይ ወይም ደግሞ ይሄ ፊኒሺንግ ላይ በጣም ብዙ ችግር አለ። ምርቱ ኳሊቲው አሪፍ ይሆንና ግን መጨረሻ ላይ የመጨረሻ ምርቱ ሲታይ ሳቢ አይደለም ለደንበኛ። ስለዚህ ይሄኛው በሁለተኛ ደረጃ ያስቀመጥኩት ችግር ነው። ይሄንን ደግሞ ፈታበታለሁ ብዬ ያሰብኩት የኔ ገጽታ ምንድነው ለይታ ሳቢ የሆኑ ስፌቶችና አቆዳ አይነቶችን መጠቀም። ስለዚህ መጨረሻ ላይ ስፌቱን በደንብ ጥራት ባለው በዘመናዊ ማሽኖች በመጠቀም መስፋት ይሄ ነገር የኔ ገጽታ ነው ማለት ነው። በሶስተኛ ደረጃ ያስቀመጥኩት ችግር ምንድነው የቀለም አማራጮች ማነስ። ቆዳዎች ከቡኒና ከጥቁር ውጪ ያሉ ከለሮችን ወይም ቀለሞችን ብዙ የቆዳ ምርቶች ላይ አናገኛቸውም። ስለዚህ ይሄን አንድ ሌላ የደንበኛ ችግር ነው። ይሄንን ደግሞ እኔ ምፈታው በሚንድነው ማለት ነው ያው ከነጭና ከጥቁርና ከቡኒ ውጪ ያሉ ቀለሞችን በደንብ በምርቶች ውስጥ መክተት አዳዲስ ያልተለመዱ ቀለሞችን በማካተት ምርቶቼ ላይ ማሳየት ነው። ስለዚህ ይሄ ሌላው ገጽታይ ነው ማለት ነው። የመጨረሻው ደግሞ ምንድነው ትልቅ የሆኑ በተለይ ይሄ ወንዶች ላይ ያየው ችግር ነው የጫማ ቁጥሮች
ተለቅ ያሉ በተለይ ከ44 በላይ ቁጥር የሚያደርጉ ወንዶች ገበያ ላይ የቆዳ ጫማዎችን ማግኘት ይቸገራሉ በጣም። ይሄኛው አራተኛ ላይ ያስቀመጥኩት ችግር ነው። ይሄንን ደግሞ ያው በመንድነው መፈታው ማለት ነው፣ በትዛዝ መስራት በሚፈልጉት 45ም ከሆነ 46ም ከሆነ ሶሉን በትዛዝ ቀድሞ በማዘጋጀት ማቅረብ ነው። ይሄኛው ሌላው ገጽታይ ነው ማለት ነው። ስለዚህ ይሄ የኔ ይሄንን ይመስላል። ዋው በጣም አሪፍ ነበር አይደለ? በጣም አሪፍ ሐሳባላችሁ ሷ ላይ መጨመሩት አይደለ? እርክት አርጋላለች። ጥሩ አርጋ ላይ ሰራችሁ። ምንድነው ምናደርገው? መጀመሪያ ቀድም የሰራ ነው ምን አለ ገጽታ አለ አይደለ? የቀድሙን ገጽታዎች እዚህ ጋር እናመጣቸውና እንደረድርና እንጽፋቸዋለን። ለዚህ እናምን ላልናት አሁንም ሌላ እናምን ምን ያደረግን ነው? ቀድም እንዳደረግነው በደንብ በጣም የተሻለ የመጨረሻውን ከፍተኛ የሆነ ፋይዳ ወይም ጥቅም የምንለውን እስከምናወጣ ድረስ ምን እናደርጋለን? እናምን እናምን። ከዛ የመጨረሻውን ከፍተኛ ፋይዳ እናወጣለታለን ማለት ነው። ከዛ ቀድም ያልነው ዓለም አቀፋዊ ዋጋ ወይም ጠቀሜታው ምንድን ነው የሚለውን እዚህ ጋር እናስቀምጣለን። ዓለም አቀፋዊ ጠቀሜታ ወይም ዋጋ የምንሰጠው ነገር ቀድም ያልነው ገንዘብ ሊሆን ይችላል አይደል? ደስታ ሊሆን ይችላል። ሌላ ምን ብለና? ደህንነት ሊሆን ይችላል። ስለዚህ እነዚህን ምን እናደርጋለን? እዚህ ጋር እናስቀምጣቸዋለን ማለት ነው። ፎርማቱ ግልጽ ነው? አዎ ግልጽ ነው። ስለዚህ በራሳችን ንግድ እንስራ። እሺ ተመልካቾቻችን፣ እንግዲህ እናንተን በየቤታችሁ ሆናችሁ ዛሬ ቅጽ አብዝተንባችኋል። እችኛዋን ቅጽ ገጽታዎቻችሁ ላይ እናምን እናምን እያላችሁ የመጨረሻ ከፍተኛ ፋይዳ ለደንበኞቻችሁ ልታቀርቡ የምታስቡትን እንዲሁም ደግሞ ዓለም አቀፋዊ ዋጋ የምንሰጠውን ነገር ለማስቀመጥ እንሞክር። ቅድም ያስቀመጥኳቸውን አራቱን ገጽታዎችን አስቀምጫለሁ። በመጀመሪያ ደረጃ ያለው የተለያዩ ዘመናዊ ዲዛይኖችን ማቅረብ ነው። ይሄ ገጽታ ታዲያ አንድ ደንበኛ ይህን ገጽታ ካገኘ ወይም የተለያዩ ዘመናዊ ዲዛይኖችን ካገኘ ምን ይጠቀማል? የተለያዩ የምርት አማራጭ ይኖረዋል። ለመግዛት በሚመጣበት ጊዜ ብዙ አይነት አማራጭ ይኖረዋል። ያንን አማራጭ ካገኘስ ምን ያገኛል? የሚመርጠውን ነገር ስለሆነ የሚገዛው በዛ ነገር ይረካል። ከዛ በኋላ የመጨረሻው ከፍተኛው ፋይዳ ወይም ያገኘው ጥቅም የሚሆነው እርካታ ነው ማለት ነው። ያ ነገር ደግሞ ቅድም ከጠቀስናቸው ዓለም አቀፋዊ ጠቀሜታዎች ውስጥ ደስታ የሚለው ጋር ይቀራረባል። ስለዚህ ደስታ ያገኛል ማለት ነው። በሁለተኛ ደረጃ ደግሞ ለእይታ ሳቢ የሆኑ አጨራረሶችና የቆዳ አይነቶችን መጠቀም የሚለው ገጽታ ነው። ፊኒሽንግ የምንለው ነገር ማለት ነው። ስለዚህ ሲታዩ በደንብ ኳሊቲ ያላቸው የሚመስሉ ምርቶችን ማግኘቱ ደንበኛው በምርቶቹ ላይ እምነት እንዲኖረው ያደርጋል። የሚገዛው ምርት አስተማማኝ እንደሆነ ይሰማዋል ማለት ነው። ይህንን ነገር በማግኘቱ ምን ይጠቀማል? ምርቱ በደንብ የሚያምር ስለሆነ አዘውትሮ ይጠቀመዋል። ያንን ነገር በተደጋጋሚ ይጠቀመዋል። ስለዚህ ይሄ ደግሞ ምርት በራስ መተማመኑን ይጨምርለታል ማለት ነው። ዞሮ ዞሮ ወደ ደስታ ይመጣል ማለት ነው። ደስ ይለዋል ይህን ምርት በሚጠቀምበት ጊዜ። ሌላው ሶስተኛው በትዕዛዝ መስራት ያልኩት ገጽታ ነው። በትዕዛዝ መስራት ወይም እንደዚህ ትልልቅ ቁጥር ለሚፈልጉ ደንበኞች በትዕዛዝ ማቅረቤ ምን ይጠቅማቸዋል? የራሳቸውን የጫማ ቁጥር በሀገራቸው ውስጥ ማግኘት ይችላሉ። ያንን ምርት በሀገራቸው ውስጥ ማግኘት ይችላሉ። ሶ ያንን ስላገኙ ምን ይጠቀማሉ? የውጭ ምርቶችን መጠቀም ያቆማሉ፣ ወይም ከውጭ እያስመጡ መጠቀም መግዛት ያቆማሉ ማለት ነው። ያ ነገር ምን ያደርግላቸዋል? ገንዘባቸውን እንዲቆጥቡ ያደርጋቸዋል። ብዙ ወጪ አያወጡም የሀገር ውስጥ ምርት በሚጠቀሙበት ጊዜ። ስለዚህ ዓለም አቀፋዊ ጠቀሜታው ምንድን ነው ማለት ነው? ገንዘባቸውን ይጨምራል። በሌላ ደግሞ እንትን ምንድን ነው? ወጪያቸው ደግሞ ይቀንሳል ማለት ነው። የመጨረሻው ምንድን ነው? ከጥቁርና ቡኒ ተጨማሪ የቆዳ ቀለሞችን መጠቀም የሚለው ነው ገጽታዬ። ይሄ ደግሞ ምንድን ነው? አማራጭ ቀለሞችን ያገኛሉ። ይሄኛው ምን ይጠቀማሉ? ወይም በማግኘታቸው የሚፈልጉት ወይም ደግሞ ፌቨራይት የምንለውን ከለር የነሱ የሚወዱትን ከለር በቆዳ ምርት ያገኙታል። ያንን በማግኘታቸው ምን ይጠቀማሉ? በምርቱ ይረካሉ፣ በገዙት ምርት። ያ ደግሞ ምን ይሰጣቸዋል ማለት ነው? ደስታ ይሰጣቸዋል ማለት ነው። ይሄኛው
ሶስተኛው ምናችን ነው? ብሎካችን ነው። የመጀመሪያ ራዕይ ያለው፣ ሁለተኛ የደንበኛ ብሎክ የምንለው አለ፣ ሶስተኛ ደግሞ የደንበኞችን እሴት ምን የምንልበት ምንገነባበት ምንቀርጽበት ብሎካችን ነው ማለት ነው። እዚህ ብሎክ ላይ ምን ምን መስራት ይጠበቅብናል የሚለውን እኔ አንደኛው ምንድነው የኛ አገልግሎት ወይም ምርትና አገልግሎት መገለጫዎቹ ምንድናቸው? መገለጫዎቹ ምንድናቸው ስንል ምን ይያልን ነው ማለት ነው? ስለምን ያወራን ነው? ስለ መገለጫው ገጽታው አይደለ? አሁን ስናወራ የነበረው የኛ ምርት አገልግሎት ገጽታው ምን ይመስላል የሚለውን እንዘረዝራለን ማለት ነው። ቀጥሎ የዛ ገጽታ ቁልፍ ፋይዳዎች ምንድናቸው ወይም ጥቅሞቹ ምንድናቸው የሚለውን እንዘረዝራለን። ይሄንንም ሰርተናል አይደለ? እሺ ቀጥለን ምንድነው ሌላው አሳሳቢ ጉዳይ? ይሄንን ይዘን ብንሄድም እነማን አሉ? ደንበኞች አሉ፣ ተወዳዳሪዎች አሉ። ስለዚህ ከተወዳዳሪዎቻችን አንጻር ራሳችንን ምንድነው የተሻለ ነገር ይዘን ልንሄድ ያሰብነው? ውድድሩ ላይ የሌለ ወይም የተሻለ ሆነን ልናቀርብ ያሰብነው ምንድነው የሚለውን ውድድሩ የማያቀርባቸው ነገሮች ምንድናቸው የምትል ምን አለች? ብሎክ አለችን እዚህ ጋር ማለት እዚህ ብሎክ ላይ እኔ ምንድነው የተሻለ ነገር ይዤ የምቀርበው የሚለውን እናስገባለን ማለት ነው። ለየት የምትል ከነዚህ ወጣ ምትል ደግሞ ወቅታዊ የወጪ ብሎክ ምንላት ወይም ደግሞ እንግሊዘኛው ከረንት ኮስት ይላታል። ምን ትመስላችኋለች የወቅታዊ ወጪ ብሎክ? ቃሏም ትንሽ ለየት ትላለች አይደለ? ብዙ ጊዜ ደንበኞቻችን ምንድነው ከገንዘብ ውጪ ሊያወጡ የሚችሉት ወጪ ብለ አሁን ወጪ ገንዘብ አለ አይደል? ከገንዘብ ባሻገር ደንበኞቻችሁ ምን ሊያወጡ ይችላሉ እንደ ወጪ ብላችሁ የምታስቡት? ጊዜ አንዱ ወጪ ነው አይደለ? ስለዚህ እዚህ ጋር ምንድነው የምናደርገው? ገንዘብ ያልሆኑ በገንዘብ የማናወጣቸው ነገር ግን ምን መሆን ያለባቸው መመዝገብ ያለባቸው እና እሴት ስንገነባ ሊጠቅመን የሚችል ሀሳቦች እዚህ ጋር ይኖሩናል። ጊዜ ሊሆን ይችላል። ሌላስ? ጉልበት ራሱ አይደለ? ሌላስ? ስሜታዊ ሪስፖንስ አይደለ? ስሜታዊ አይደል? በጣም ብዙ ጊዜ እንደውም እነዚህ ናቸው ምንም የማይደረጉት ኮንሲደር ተደርገው የማይያዙ ምንድነው የሚሆኑት? ስሜታችን፣ ፍላጎታችን፣ ብስጭታችን፣ ጭንቀታችን፣ ጊዜያችን ማባከናችን ምናምን እነዚህ ሁሉ ምን ይጠቁሙናል? እዚህ ጋር ለምንገነባው እሴት ትልቅ ቦታ አላቸው ማለት ነው። እንዴት እስቲ እንዴት ትልቅ ቦታ አላቸው ስንል እንዴት ነው ትልቅ ቦታ የሚኖራቸው? ያው አሁን የኛን ምርት በመንሰራበት ጊዜ አሁን ደንበኞች የኛን ምርት ባለማግኘታቸው የሚያጡትን ነገር ካወቅን እሱን ጋፕ እኛልን ሞላው እንችላለን ማለት ነው። ስለዚህ እንደ አንድ ገጽታ እንጠቀመዋለን እኛ ወስደን ማለት ነው። ስለዚህ የኛን እሴት በምንነድፍበት ጊዜ ደንበኞች የሌላቸውን ነገር እንሞላላቸዋለን። ወተትን ብንወስድ እዚህ ጋር ስጋት አለ፣ ጭንቀት አለ፣ ጥራት አለ፣ ወተት አገኛለሁ የሚለው ማለት ነው። ስለዚህ ያንን ችግር እኔ በማመርተው ምርት ላይ ጥራቱን የጠበቀ ስጋቱን የቀነሰ ምርት አቀርባለሁ። ብስጭ ስንል ነበር የምንበሳጨውን አይደለ? እነዚህ ብስጭቶቻችንን፣ ጊዜያችንን እቤት ድረስ አሁን ወተት ብዙ ጊዜ ምን ይደረጋል? ቤት ለቤት ነው አይደለ የሚሸጠው። ይሄ ምንድን ነው ወቅታዊ የሆነ የደንበኞች ምንድን ነው ማለት ነው ችግሮቻቸው ከገንዘብ ውጭ የሚያወጧቸው አይደለ? እንደዚህ አይነት ወጪዎችን ምን እናደርጋቸዋለን? እዚህ ጋር እንዘረዝራቸዋለን። በኋላ በደንብ ስንገነባው ምን እያሳየን ይመጣል? በምን መልኩ መቀየር ምን መጨመር እንዳለብን በደንብ እየጠቆመን ይመጣል ማለት ነው። እስቲ ወደ እናንተን ቢዝነስ እንሂድ። እንግዲህ የኔ የደንበኛ መሳቢያ ሐሳብ ላይ የሰራዋቸው ነገሮች ይሄን ይመስላሉ። የመጀመሪያው የመግለጫ ብሎክ ላይ የሰራሁት ነገር ምንድነው? የኔ የምርቴ የመግለጫ ሐሳብ የደንበኞችን ፍላጎትና የመግዛት አቅም መሰረት በማድረግ የተዘጋጀ የበርበሬና የሽሮ ምርቶችን ማቅረብ ነው። ሁለተኛው የቁልፍ ፋይዳዎች ብሎክ ላይ ደግሞ እዚህ ጋር ያስገባኋቸው በጣም ብዙ የኔ ምርት ወይም ምርቴ የማቀርበው ምርት ብዙ ቁልፍ ፋይዳዎች ቢኖሩትም በጣም እጅግ አስፈላጊ የሆኑ ደንበኞች ያስፈልጓቸዋል ብዬ ያሰብኳቸውን ቁልፍ ፋይዳዎች ብቻ ነው ለመግለጽ የሞከርኩት። የመጀመሪያው ደህንነት ነው። ደህንነቱ የተጠበቀ ምግብ ነው የሚፈልጉት። ስለዚህ የኔ ምርት ደግሞ ምንም አይነት ባዕድ ነገሮች ሳይጨመሩበት ጥራቱን ጠብቆ የተዘጋጀ ነው። ስለዚህ የመጀመሪያው ደህንነት ነው። ሁለተኛው ደግሞ ገንዘብ ነው። ደህንነቱ የተጠበቀን ነገር በተመጣጣኝ ዋጋ ማግኘት ደግሞ ትልቅ የሆነ ፋይዳ አለው ለደንበኞች ብዬ ስላሰብኩኝ ማለት ነው።
ሶስተኛው ላይ ውድድሩ የማያቀርባቸው ነገሮች በአሁን ባለው አጠቃላይ ገበያ ውስጥ በሌሎች ተወዳዳሪዎች እየቀረቡ ያልሆኑ ነገሮች በእኔ ንግድ ውስጥ በእያንዳንዱ ደንበኛ እጅግ ተወዳዳሪ የሚያደርጉኝ ቁልፍ የምርት ጠቀሜታና ገጽታዎች ብዬ ያሰብኳቸው የመጀመሪያው የምርት ዋስትና ነው። እኔ ጋር መጥተው የኔን ምርቶች ከገዙ በኋላ ምናልባት እንዳሰብኩት ወይም ደግሞ እዛ ጋር ፋይዳ አለው ብዬ እንደነገርኳቸው ደህንነቱ ያልተጠበቀ ሆኖ ቢያገኙት ዋስትና አለው ማለት ነው። ምርቱን ይዘው መጥተው በመመለስ ያለባቸው ያገኙትን ችግር በመግለጽ ዋስትና ይኖራቸዋል ማለት ነው ከገዙ በኋላ። ሌላኛው ምርቱ ስለተዘጋጀባቸው ጥሬ እቃዎች ደግሞ መግለጫ ይኖረዋል። እያንዳንዱ በእያንዳንዱ ማሸጊያ ላይ ከምን ከምን እንደተዘጋጀ ሬሾን ወይም ደግሞ ስንት እጅ በርበሬ፣ ስንት እጅ ጨው፣ ስንት እጅ ደግሞ ሌሎች መጨመሪያ ወይም መከለሻዎች እንደተጨመሩበት በደንብ ይገልጻል። ስለዚህ እሱን በማየት ደህንነቱ የተረጋገጠ መሆን ወይም ደግሞ ባዕድ ነገር አለመጨመሩን እንዲያረጋግጡ ይረዳቸዋል ማለት ነው። ሌላኛው የወቅታዊ ወጪ ብሎክ ላይ ያስገባሁት ነገር ምንድነው? በአሁኑ ሰዓት ደንበኞች በተለያዩ ከገንዘብ ባለፈ የተለያዩ ወጪዎችን እያወጡ ይገኛሉ ብዬ ነው ያሰብኩትና በአሁኑ ሰዓት ደንበኞቼ በጥራቱና ደህንነቱ ላልተጠበቀ ወይም ደግሞ እርግጠኛ ያልሆኑባቸውን ምርቶች ገዝተው መጠቀማቸው ከፍተኛ ወጪ እያስከፈላቸው ነው ብዬ አምናለሁኝና ይህ ሲባል ግን ወጪዎችን ከገንዘብ ወይም ደግሞ ከባከነው ጊዜ አንጻር ብቻ ሳይሆን ሌላ አማራጭ በማጣታቸው ደህንነቱ ስጋት ውስጥ ሆነው ነው የሚጠቀሙት። ባዕድ ነገር ተጨምሮበት ይሆን እንዴ ምናምን እያሉ ነው የሚጠቀሙት። እነሱን ሁሉ የሚያስቡበትን ጭንቀት ውስጥ የሚገቡበት ነገር ትልቅ የሆነ ስሜታዊ ወጪ ነው ብዬ ነው ያሰብኩትና ይህን ይመስላል የኔ የደንበኛ ሀሳብ። ይሄ ገጽ ደግሞ እንግዲህ የተወዳዳሪን ገጽታ የምናይበት የምንፈትሽበት ገጻችን ነው ማለት ነው። እዚህ ላይ ምን ምን ነገሮች አሉት? የኔ ገጽታ ምን ይመስላል የሚለው ቅድም እዛ ጋር ስንሰራ የነበረውን ገጽታዎቻችንን እዚህ ጋር እናመጣዋለን ማለት ነው። ቀጥሎ ደግሞ የተወዳዳሪዎቻችን ገጽታ ምን ይመስላል? እነሱ ምንድነው አሁን የሚወዳደሩበት ገጽታቸው ምንድነው? ከተወዳዳሪዎች አንጻር የኔ ገጽታ ምን ይመስላል የሚለውን እዚህ ጋር እናስቀምጣለን ማለት ነው። ከዛ ደግሞ ከተወዳዳሪ በበለጠ ጠንካራ ወይም የበለጠ ደካማ ነኝ ወይ? በዚህ ገጽታዬ እኔ ያቀረብኩት ገጽታ ከተወዳዳሪ አንጻር ሳየው ጠንካራ ነኝ ወይስ ደግሞ ደካማ ነው የሚለውን እንገመግማለን። ጠንካራ ከሆንን ጠንካራ እንላለን፣ ደካማ ከሆንን እዚህ ላይ እንኳን የኔ ደካማ ነው። ለምሳሌ የእድልን እዚህ ጋር ብንወስድ ማለት ነው ምን ብላለች? አንደኛው ማሸጊያ አይደል? በማሸጊያ አድርጋ ምን ታደርጋለች? እያንዳንዱን አንድ እጅ እንትን ምናምን እያለች ያስቀመጠቻቸው አሉ አይደል? ባለሙያ አይደለሁም መሰለኝ አልመጣልኝም። እነዛ ላይ ምን አለ? ተወዳዳሪዎች ከተወዳዳሪዎች አንጻር እሷ እነዛን ጽፋ ስታስቀምጥ የተሻለ ጠንካራ ነች ወይስ አይደለችም የሚለውን ምናልባት እሷ በኮምፒውተር ጽፋ ከሆነ የምታስገባው የእነሱ ማሸጊያቸው የተሻለ ከሆነ እሷ ግን ማሸጊያውን በዛ መጠን ማሰራት የማትችል ከሆነ እራሷ ምን ታደርጋለች? ከእነሱ ጋር ስታነጻጽረው አይ እዚህ ላይ እንኳን እኔ ደካማ ልሆን እችላለሁ። ሌላው ምንድን ነው ሰጣለሁ ስትል የነበረው እሷ የእድልን የሚያስታውስ ዋስትና አይደለ? ከዋስትና አንደኛው የምትወዳደርበት ነው ከተወዳዳሪዎቹ አንጻር ማለት ነው። ዋስትና ጋር ስንመጣ ይሄ ዋስትና ላይ ከሌሎች አንጻር ራሷን ስታይ ሌሎች ዋስትና የማይሰጡ ከሆነ ወይ ደግሞ ብዙዎቹ ዋስትና የማይሰጡ ከሆነ እሷ ዋስትና የምትሰጥበት ጊዜውም በራሱ ይወስናል። ለምን ያህል ጊዜ ነው ዋስትና የምትሰጠው? ከባድ ነው አሁን ሽሮ በርበሬ ዋስትና ስናስብ አይደል? ስለዚህ ዋስትና ጠንካራ ነኝ ወይስ የኔ ደካማ ነው የሚለውን እዚህ ጋር እናያለን ማለት ነው። እሱ ብቻ አይደለም፣ ለታሰበው ደንበኛ አስፈላጊ ነው ወይ ዋስትና ብለን እዚህ ጋር አሁን እኔ ጠንካራ ነኝ ብለናል። ግን ጠንካራ መሆናችን ብቻ በቂ አይደለም። ለደንበኞቻችን አስፈላጊ ነው ወይ ያ ዋስትና ያስፈልጋቸዋል ወይ? ማሸጊያው ላይ እነዛ ነገሮች መጻፋቸው ውስጡ የገባው ነገር መጻፉ በጣም አስፈላጊ ነው ወይ የሚለውን ምን የምናደርግበት ነው እዚህ ጋር የምንገመግምበት ነው ማለት ነው። ምርት የወተት ምርት ስለሆነ የኔን አይነት ተወዳዳሪዎች ከኔ አይነት ተወዳዳሪዎች ጋር ያለውን
የኔንና ተወዳዳሪዎችን ራሴ የምመዝንበት እንትን ነው ማለት ነው። ተወዳዳሪ ገጽታ ስንል ማለት ነው የኔ ገጽታ እንደምታዩት የምርት ጥራት አለ፣ የመጀመሪያው ተመጣጣኝ ዋጋ አለ፣ ተደራሽነት አለ፣ አቅርቦት አለ። ከዚህ አንጻር ነው ከተወዳዳሪዎች ጋር የተመዘነው ማለት ነው። ለምሳሌ ከተወዳዳሪዎች ገጽታ ከምርት ጥራት አንጻር እነሱ የሚያቀርቡት በፋብሪካ ደረጃ የሚመረተው ወተቱ የአስፈላጊ የሚባሉትን ክሬሙን አብዛኛው ደረጃ ቀንሰውት ነው የሚወጣው ማለት ነው። ሲሰራ በባህላዊ መልኩ የሚመረተው ወተት ደግሞ ምንድነው የሚሆነው? በአደግን ይቀላቀልበታል። ለምሳሌ መኮረኒ ውሃ ሊሆን ይችላል፣ ወር እንትን ምንድነው ሌሎች አላስፈላጊ የሆኑ እንትኖች ይገቡበታል ማለት ነው። ወተቱ ላይ ወተቱን ለማብዛት የአይነት ጥራት ችግር አለበት። ስለዚህ ከዛ አንጻር እኔ የበለጠ ጠንካራ ነኝ ማለት ነው። ይሄ ነገር የምርት ጥራት ደግሞ ለተለመለት ደንበኛ አስፈላጊ ነው ወይ? በትክክልም አስፈላጊ ነው። አዎ ያስፈልገዋል። ሁለተኛ ተመጣጣኝ ዋጋ ነው። ምክንያታዊ ዋጋ አለመተመን ነው ተወዳዳሪዎች ጋር ያለው። ምናልባት ብዙ ነገሮች ታሳቢ አድርገው ነው ይችላል የሚተምኑት ኦር ራሳቸውን አተማሚ ሊሆን ይችላል። ግን አብዛኞቹ እኔ ያናገርኳቸው ደንበኞች ታሳቢ ያልኳቸው ደንበኞች ሳናገር ዋጋቸው ምክንያት አይደለም። ስለዚህ እኔ ከተወዳዳሪ አንጻር የበለጠ ጠንካራ ነኝ ማለት ነው። ምክንያታዊ ዋጋ ደግሞ ለደንበኞች ምንድን ነው ማለት ነው? አስፈላጊ የሆነ ደግሞ ለተለመደ ደንበኛ በጣም አስፈላጊ የሆነ ነገር ነው ማለት ነው። ሶስተኛ ተደራሽነት ነው። በፋብሪካ ደረጃ የሚመረቱት ፕሮሰስ የሚደረገው ወተት ብዙ ተደራሽነት አለው። በተወሰነ ደረጃ የኔ አይነት ደግሞ ቤት ለቤት ደግሞ የሚሰሩትም በተወሰነ ደረጃ እኔ የለየዋቸውን ደንበኞች ብቻ ነው ተደራሽ ላደርግ የምችለው ማለት ነው። አሁን ባለኝ አቅም ማለት ነው። ተደራሽነት ለደንበኛ አስፈላጊ ነው፣ በትክክልም አስፈላጊ ነው። ሌላው አቅርቦት ነው። አቅርቦት የተሻለ አቅርቦት እነሱ አላቸው፣ በብዛት ማቅረብ ይችላሉ። እኔ ጀማሪ ነኝ፣ በለየሁት ደንበኛ ላይ ብቻ ታሳቢ አድርጌ ነው የማቀርበው። እያደገ ሲሄድ ንግዱ ደግሞ የተደራሽነት መጠን በዛ እያደገ ሄዳል ማለት ነው። አሁን ባለው ደረጃ ግን እኔ ደካማ ነው ማለት ነው። ከተወዳዳሪ አንጻር ሲታይ ይሄኛው አስፈላጊ ነው፣ ለደንበኛ ለታለመ ደንበኛ አስፈላጊ ነው፣ በጣም አስፈላጊ ነው። ይሄን ይመስላል። እሺ፣ እስቲ እዛው ሳይነሳ አይደል የሚነግሩን አንዳንድ ነገሮች አሉ። ለምሳሌ ከተወዳዳሪ አንጻር ደካማ የሆነባቸው ገጽታዎች አሉ አይደለ? ከዛ ግን ምን ይላል? እዛ ጋር ሄድና አስፈላጊ ናቸው ሲል አዎ በጣም አስፈላጊ ናቸው ይላል። እና ምንድን ነው ማድረግ ያለብን እዚህ ጋር? ወይስ አዲስ ምን ማድረግ አለበት ብላችሁ ትላላችሁ? ያው ደካማ የሆነበት ላይ እሱ ለደንበኛ አስፈላጊ ነው ብሎ እስካመነ ድረስ ያጠቅም ያ ገጽታ እሱን ማቅረብ አለበት ማለት ነው። ተወዳዳሪ ለመሆን ካሰበ ተመሳሳይ የሚሆነበት ላይ ተሽሎ መገኘት አለበት። የበለጠ ጠንካራ የሆነባቸው ገጽታዎቹን ደግሞ በደንብ አጠናክሮ ይዞ መሄድ አለበት ማለት ነው፣ ለደንበኛ አስፈላጊ እስከሆኑ ድረስ። በጣም አሪፍ። ስለዚህ ምን እየነገረን ነው? በጣም አስፈላጊ ነው ለደንበኛ ካልን ምን ማድረግ ይኖርብሃል? የገጽታክ ላይ በደንብ ከተወዳዳሪዎች አንጻር ራስክ ላይ በደንብ መስራት ይኖርብሃል። የንግድ ሀሳብ ላይ በደንብ መሰራት ይኖርበታል ማለት ነው። አይ የሚል አይለም? አላጋጠመህም ስትሰራ? ሁሉም አዎ አዎ ነው ገጽታ። አይ የሚልስ ቢመጣ? አሁን የእኛ ብቻ ሳይሆን በየቤታቸው ሆነው የሚሰሩ ደግሞ አሉ አይደለ? እነሱ ሲሰሩት ይሄንን አይ አስፈላጊ አይደለም የሚል ቢመጣ ምንድን ነው የምንላቸው? ምን ማድረግ አለባቸው? አስፈላጊ ካልሆነ ያን ገጽታ ለመስራት የሚያወጡትን አጠቃላይ ወጪ ጉልበትም ሊሆን ይችላል በቢዝነስ ውስጥ ማለት ነው። ስለዚህ እነሱን በመቀነስ በጣም አስፈላጊ የተባሉ ገጽታዎች ላይ ብቻ ትኩረት በማድረግ እዛ ላይ በደንብ ኢንቨስት እንዲያደርጉ ይረዳቸዋል ማለት ነው። በጣም አሪፍ። ሴታችንን በደንብ የገነባንበት ቀን ነበር ማለት ነው። ለደንበኞቻችን ይዘን የምንሄደውን ነገር ቢያንስ የሆነ ነገር አውቀናል ማለት ነው። አሁን የሚቀረ ምንድን ነው? አሁንም ችግራቸውን ሄደን እንደፈተሽን እነሱን ሄደን እንደጠየቀን የምናደርገው ምንድን ነው? እዚህ ጋር የሰራናቸውን እሴቶች በትክክል ደንበኞች የሚፈልጓቸው ገጽታዎች ናቸው ወይ? ደንበኞቹስ እነዚህን ጥቅም ይፈልጓቸዋል ወይ? ጥቅሙ ለእነሱ ጥቅም ነው ወይ? ሴንስ ይሰጣቸዋል ወይ የሚለውን ምን ታደርጋላችሁ? በቀጣይ ከመምጣታችን በፊት ሄዳችሁ አሁንም ከዚህ በፊት እንደምናደርገው ደንበኞቻችሁን ትጠይቃላችሁ ማለት ነው። እንደገና ተመልሰን ስንመጣ የሚታረም ካለ የሚስተካከል ነገር ካለን እናስተካክላለን፣ ከዚህ በፊት እንደምናደርገው ማለት ነው። ተመልካቾቻችን እንግዲህ የዛሬ ቆይታችን ይሄን ይመስል ነበረ። እሴቶቻችንን በደንብ ገንብተናል። ለዚህ ያገኛችኋቸውን እሴቶች የገነባችሁትን ደንበኞቻችሁን ለመጠየቅ ሞክሩ። ሳምንት እስከምንገናኝ መልካም ሳምንት እያልኩኝ ሀሳብ አስተያየት ካላችሁ እዚህ ስክሪን ላይ በምታገኙት አድርሱን።